ረሰብ ጉዳያችን እንለፍ እንግዲህ ኢትዮጵያ ፕሪሚየር ሊግ አሁን በአፍሪካ ዋንጫ ውድድር ምክንያት ያሌዱ ወደ ቢራ ይውድኑ ያልተጓዙ ተጫዋቾች ረፍት ላይ ነው የሚገኙት እንግዲህ ረፍት መጥፎ ረፍት ነው ምናልባት አሰልጣኞቻቸው የራሳቸውን የቤት ስራ እየሰጧቸው በልምምድም በውድድርም እንዲቆዩ ካላደረጉ ረፍት እንዲያደርጉ ማረክ ለኢትዮጵያ እግር ኳስ ተጫዋቾች በሰውነታቸው ላይ የሚፈጠረው ነገር እንመለከታለን። ስለዚህ አሰልጣኞቻቸው ክትትልም ያደርጉላቸው ይመስለኛል። ያው ልምምዶች የሚቋረጡ አይመስለንም። በዚህ አጋጣሚ እንግዲህ ተጫዋቾች ረፍት ላይ እንደመገኘታቸው ልምምድም እየሰሩ ቢሆንም ዛሬ ፕስራት ስፖርት ፕሮግራማችን ቢያደምጡ ደግሞ በቀጣይ ራሳቸውን የሚያርሙበት ይመስለናል። አሰልጣኞችም ተጫዋቾችም የማድመጥ እድሉ ወይ ከፕሮግራሙ በኋላ በቴሌግራም ቻናላችን ላይ ቢከታተሉት ጥሩ ትምህርት ይወስዱበታል። የኢትዮጵያ ፕሪሚየር ሊግ የ2014 የተወሰዱ ቁጥራዊ መረጃዎች ስለውድድሩና ስለተጫዋቾቻችን ምን ሊሆን ይችላሉ? የኞቹ ተጫዋቾቹ ስልቀው ተገኙ በዚሁ በ2014 ምን አይነት ለውጦች የተሻለ ሊግ ሊፈጥሩልን ይችላሉ? እነዚህ ቁጥራዊ መረጃዎች ለሊጋችን እድገት አስተዋጽኦ አላቸውና በእነዚህ ጉዳዮች ላይ እስቲ በስፋት እንነጋገር። ቅዱስ ጊዮርጊስ ዝላትኮ ክሪምፖቲችን ከሾመ በኋላ እንዲሁም ደግሞ እሳቸውን ካሰናበተ በኋላ የጨዋታ እንቅስቃሴ ልዩነት አለ። ብዙ ጊዜ እነዚህ ውጪ አሰልጣኞች ሲመጡ ምናልባት ከቫሽፒንቶ ውጪ ቀጥተኛ እግር ኳስን የሚጫወቱ አሰልጣኞች ነው ቅዱስ ጊዮርጊስ ሲቀጥር የነበረው። ቶሎ ብለህ ከራስ ተከላካይ ክፍል ወደ አጥቂው ክፍል ኳስ የመላክ ጉዳይ፣ በረጅሙ ኳስ የመለቀቅ፣ በቻነሉ በኩል በተጋጣሚ ፉልባክና አጠገቡ ባለው የማል ተከላካይ መሐከል ኳስ ቶሎ ብሎ እንዲገባ የማድረግ እንደዚህ አይነት እምነት ያላቸው አሰልጣኞች ነበር ሲያመጣ የነበረው። በተለይ ከቫስፒንቶ በኋላ ቫስፒንቶ እንኳን የፖሴሽን እግር ኳስን የሚያቀነቅኑ የሚወዱ ቅዱስ ጊዮርጊስን በዛ መልኩ እንዲጫወት ጥረት ሲያደርጉ የነበሩ ግን ውጤት ስላልተሳካላቸው እንዲለቁ የተደረጉ አሰልጣኝ ናቸው። አሁን በኬንያ ነው ያሉት። እና እነዚህ አሰልጣኞች ታዲያ የማል ተከላካዮች ኳስ ይዞ እንዳይቆዩ ይፈልጋሉ። እርስ በርሳቸው ብዙ እንዳይቀባበሉ ይፈልጋሉ። ቀጥተኛ ዳይሬክት ጨዋታ ስለሚፈልጉ ክሪምፖቲች ከለቀቁ በኋላ እና በፊት ያለው ዳታ ይሄንን በቅዱስ ጊዮርጊስ በደንብ ግልጽ ያደርግልናል። ይሄው በቴሌግራም ቻናላችን ላይ እዩት ውድ አድማጮች። ቁጥር 1 ቶታል ፓስ ቢትዊን ሴንተር ባክስ አፍተር ዝላትኮ ክሪምፖቲች ከሄዱ ሌፍት የሚለው እሳቸው ከሄዱ በኋላ እና ከመሄዳቸው በፊት የቅዱስ ጊዮርጊስ የማል ተከላካዮች እርስ በርሳቸው በጨዋታ ላይ ምን ያህል ተቀባበሉ የሚለውን እዩት። እንደውም በግራፉ ላይ የቅዱስ ጊዮርጊስ ግራፍ ቢጫ ሆኗል። እሳቸው ከመሄዳቸው በፊት ዘላለም የማል ተከላካዮቹ 100 102 ጊዜ ተቀባብለዋል። እሳቸው ከሄዱ ገለበጥኩ 67 እና 102 እሳቸው ከሄዱ በኋላ ማል ተከላካዮች ረጋ ማለት ጀምሯል። እዚህ ጋር ግን ቶሎ ብለው ነው እሳቸው ያሉ ይለቁ የነበረው ኳሱን። እና ኳሱ በተለቀቀ ቁጥር ደግሞ ምን ይሆናል? ለተጋጣሚ የመድረስ እድሉ ሰፊ ነው የሚሆነው። ይባክናል። አሁን ይሄንን ለምንድነው ከሁሉ ማስቀድሜ ያቀረብኩላችሁ? እንደዚህ አይነት ተጨባጭ ሆኖ እውነታዎችን ይነግራችኋል። ከመሄዳቸው በፊት ከሄዱ በኋላ በሚለው በስድስት ጨዋታዎች ባለፈው የነበረውና ከዛ በፊት የነበረው ብዙ አልቆዩ ማውቃለሁ። ግን እንደዚህ አይነት ማስረጃዎችን ማቅረብ የሚቻልበት ዳታ ነው ዛሬ ይዘን የምንወያይበት። እንግዲህ ውድ አድማጮች ቡድኖቻችን በቆሙ ኳሶች ማለትም በማዕዘን ምትና በቅጣት ምቶች ላይ በዋይድ ቅጣት ምቶች ላይ ያላቸውን አጠቃቀም ደካማነት ደጋግመን ስንናገር ሰምታችኋል። በዚህ በኩል የአምናው ሻምፒዮን ፋሲል ከነማ የቆሙ ኳሶችን ባይሆን እንኳን ክሮሶችን በመጠቀም የተሻለ አስገራሚ ስኬት አለ። አንዳንድ ቡድኖች ክሮሶችን አያበረታቱ እንደ ኢትዮጵያ ቡና ያሉት
ክሮሶች ግን በአግባቡ ከተሰራባቸው ውጤታማ ያደርጓል። ለዚህ ደግሞ ማስረጃው በደንብ ይስሩበት አይስሩበት አላውቅም፣ ግን ፋሲል ከነማ ክሮሶችን በጣም ይጠቀማል፣ በውጤታማነት ይጠቀማል። ይሁት አሁንም በቴሌግራም ቻነላችን ላይ ቶታል ክሮስስ ፐር ክለብ አሁን ጭነናል። ፋሲል ከነማ ምን ያህል በክሮሶች እንደሚጠቀምና ከሁሉም ቡድኖች በተሻለ በላቀ መልኩ በውጤታማነትም ጥሩ ነገር እንዳስመዘገበበት ያሳያል። ፋሲሎች የጠንካራ ጎናቸውን ይዘው ይሄንን በማጎልበት እንዲሄዱ ይሄንን ያጠነከሩ ሌሎች ደካማ ጎናቸውን ደግሞ በማሻሻል ለተሻለ ውጤት እንዲሰሩ ይሄ ነገር ጥሩ ተቋሚ ነው። ክሮሶች ላይ ለምምድ ሜዳ ላይ ብዙ መስራት አለብ። የተሳኩ ክሮሶችን ለመጠቀም ዘላለም እንጂ እንዲሁ ምንም ሳትሰራ ገብታ አይሆንም። ክሮስ የሚያወጣው ተጫዋች ቴክኒካዊ ተሰጥኦን ይጠይቃል። ክሮሱን የሚቀበል ተጫዋች ደግሞ የሚጠቀም ጥሩ ቴስታመች ሊሆን ይችላል ለምሳሌ ይፈልጋል። በክሮስ ስኬታማነት ሁለቱ አንዳቸው ከሌላቸው ጋር የተያዙ ናቸው። የክሮሶች አኩሬሲ ሁልጊዜ 100% ሊሆን አይችልም። ከስንት አንድ በአውሮፓ እግር ኳስ ላይ በአንዳንድ ጨዋታዎች ላይ 100% እና ያለ ለምሳሌ አጭር ክሮሶችን በማውጣት ኬቪን ዴ ብሮይነ አጭር ክሮሶችን ማለት ከክንፍ ላይ መስመሩ ላይ ከዛ ሳይሆን የሚመታው ወደዚህ ጠጋ ብሎ ወደ ፍጹም ቅጣት ምሳጥኑ መግቢያ ጠርዝ ላይ ሃፍ ስፔስ ምንለው ቦታ ላይ አለ አይደል? ሃፍ ስፔሱ እና ሳጥኑ የሚገናኙበት ቦታ ላይ አካባቢ ከዛ ክሮስ የሚያረጋቸው ኳሶች ብዙ ጊዜ ስኬታማ ናቸው እና 100% አካባቢ ይደርሳሉ አንዳንድ ጨዋታዎች ላይ። ግን ረጃጅም ክሮሶችን ሁሉ ጊዜ ለታሰበለት ተጫዋች ማድረስ ከባድ ነው። አንደኛ ክሮስ በሚደረግበት ጊዜ ተጋጣሚም ዝም ብሎ አይሄም፣ ሊከላከል ክሮስ የሚቀበለውን የባለ ጋራን ተጫዋችን ማርክ አድርጎ ነው የሚጠብቀው። ና ክሮሱ ሲመጣ እሱ ጋር ኳሱን የመመለስ ይሄኛው ተጫዋች እንዳይጠቀም የማድረግ እድል አለ። እና የክሮስ ስኬት በብዙ መልኩ ነው የሚታየው ለለ ክሮስ የሚያወጣው ተጫዋች ጥራት፣ ቴክኒካዊ ብቃት። ይሄ ቴክኒካዊ ብቃት ደግሞ የክሮሱን አኩሬሲ ወይም ላሰበለት ተጫዋች የማድረስ እድሉን ይወስናል። ከዛ ደግሞ ክሮሱን የሚቀበለው ተጫዋች ደግሞ አጠቃቀሙን ይወስናል። ከተጋጣሚ ጋር ያለ የአንድ ለአንድ የመሻማትና የማሸነፍ ብቃት፣ ቦታ አያያዝ ብቃት፣ ክሮሱን የምትቀበልበትን ቦታ አያያዝ ብቃት፣ ይሄ ሁሉ በልምምድ ላይ በደንብ ተሰርቶበት ታስቦበት ከመጣ ውጤታማ የማይሆንበት ምክንያት የለም። እና ዛሬም ለክለብ አሰልጣኞቻችን የምለው ልክ እንደ ቆሙ ኳሶች በተለይ እንደ ማዕዘን ምታጠቃቀማችሁ ሁሉ ክሮሶች ላይም የበለጠ ትኩረት ስጡ ነው። እዩት ኢትዮጵያ ቡና በክሮሶች እንዳልኳችሁ ብዙ ክሮስ እንዲወጣ አይፈልግም። ግራፉ ላይም የሚታየው ይሄ ነው። የማዘን ምቶችንም እዛው ሲቀባበሉ ነው የምታየው። ግን ጭራሽ በዚህ በኩል ስኬታማ አይደለንም በሚል ከመተው በተወሰነ ደረጃ ለመጠቀም መሞከር ግን ይሻላል። በልምምድ ማምጣት ደጋግሞ በመለማመድ በማምጣት ያንን ለመጠቀም መሞከር የተሻለ ነው። እኔ ከገለጽኩትም በላይ ግን በዚህ በቴሌግራም ቻነላችን በቁጥር 2 የተቀመጠው ግራፍ ለሁሉንም ክለቦች የሚመለከት ስለሆነ አሰልጣኞች ይሄን ይያዩ እርማት ሊወስዱ ሊያስቡበት ይችላሉ። ቀጣዩ ዳታ ደግሞ አሁንም ወደ ቴሌግራም ቻነላችን እንድትሄዱ ጋብዛለሁ። አድማጮቻችን ቴሌግራም የምትጠቀሙ @መንሱር አብዱልቀኒ ኦፊሻል የሚል ከ143000 በላይ ተከታይ ያለው ቤተሰብ ያለው የቴሌግራም ቻነል ነው። ይሄ ነገር ደግሞ ይበልጥ ያወያየናል። ነምበር ኦፍ ሾትስ ይላል። እያንዳንዱ የኢትዮጵያ ፕሪሚየር ሊግ ክለብ ምን ያህል የጎል ሙከራዎችን ዘንድሮ እንዳደረገ በ9ኙ ጨዋታ የጎል ሙከራዎቹም የጥራት ደረጃንም የሚያሳይ ግራፍ ነው። ሄደው ሲዳማ ቡና በዚህ በኩል ብዙ የጎል ሙከራዎችን በማድረግ በአንደኝነት ተቀምጧል። የዛን ያህል ደግሞ የጎል ሙከራዎችን ወደ ጎል በመቀየር ረገድ
ዝቅተኛ አፈጻጸም ስላለው 7% ብቻ ነው አፈጻጸሙ። ሲዳማ ቡና ከኢላማውን ያልጠበቁ የጎል ሙከራዎችን በማስመዝገብ አንደኛ ነው። 82 የባከኑ ሙከራዎች አስመዝግቧል በ9 ጨዋታ። አይ አሁን የሲዳማ ቡና አሰልጣኞች ይሄንን ይዘው እንዴት ነው ኢላማቸውን የጠበቁ የጎል ሙከራዎችን ማብዛት የምንችለው? ኦፍ ታርጌት የሚሆኑን ነገር መቀነስ የምንችለው እንዴት ነው ብለው መስራት ይችላሉ። ወዴ ኦን ታርጌት እንዴት ነው ምንም ማለት? 23 ሙከራዎቻቸው በበረኞች ተይዞባቸዋል 8 ጎል ነው ያስቆጠሩት። ግን እንዴት ነው 82 ሙከራ ኢላማውን ማይጠብቅል? ብዙ ነው በጣም ብዙ ነው። መሞከር ጥሩ እኮ ነው። ይሄንን እንደ ጠንካራ ጎነት ይዘውና ግን ለምንድን ነው እንዲህ ሊሳካልኝ አልቻለ? ለምንድን ነው ኮንቨርሽን ሬቴ 7% ብቻ የሆነው? ይሄንን አሁን የ9ኙን ጨዋታ በዚህ ረፍት ላይ አሰልጣኞቹ የ9ኙን ጨዋታ ቪዲዮ ወስደው የጎል ሙከራዎችን ብቻ ቆርጠው በማውጣት የተጫዋቾቻቸውን ደካማ ጎን የበለጠ ማየት ይችላሉ። ቁጥሩን እንግዲህ እዚህ ያቀርበንላችሁ። ስለዚህ ከረፍት በኋላ ውድድሩ ሲመለስ የተሻለ ውጤት ለማስመዝገብ ራሳቸውን አርመው የሚመጡበት እድል ያገኛሉ ማለት ነው። አዳማ ከነማ፣ ፋሲል ከነማ፣ ቅዱስ ጊዮርጊስ እያለ ይቀጥላል። አዳማ 74 ኢላማቸውን ያልጠበቁ ሙከራዎች፣ ፋሲል እንዲሁ 62፣ ቅዱስ ጊዮርጊስ 66። ዝም ብሎ ነው የሚለቁት። ይሄንን ማስተካከል ይኖርባቸዋል። እዚህ ላይ ግራፉ ላይ ምን ያህሉ ሴፍ ተደርጓል፣ ምን ያህል ጎል አስቆጥረዋል፣ ምን ያህል ኮንቨርሽን ሬታቸው ምን ያህል ነው የሚለውንም አብሮ ማየት ይችላል። እንግዲህ ከሁሉም ከፍተኛው ኮንቨርሽን ሬት ዘንድሮ ወይም ደግሞ የጎል ሙከራዎችን ወደ ጎል በመቀየር ረገድ ከፍተኛው የሚባለው በኢትዮጵያ ፕሪሚየር ሊግ ላይ 15% ሲሆን ወላይታ ድቻ ያነሰ ሙከራ ያረጋል ግን ይጠቀምባቸዋል ወላይታ ድቻ። ስለዚህ 15% ነው ኮንቨርሽን ሬቱ። አሁን ከመብዛቱ ወላይታ ድቻ ደግሞ ይሄን እንዴት ነው ማብዛት የምችለው፣ የማጥቃት ጨዋታ እንዴት ነው ማሻሻል የምችለው የሚለውን ነገር ሊያስብበት ይገባል ማለት ነው። ምክንያቱም አጨራረሳቸው የተሻለ ነው ከሌሎች ቻንስ 15% የሊጉ ከፍተኛ ነው። እንግዲህ ባህር ዳር ከነማ በ12% በሁለተኝነት ተቀምጧል። እንግዲህ ይሄንን አሰልጣኞች እንዲያዩት ያዳመጡ ከሆነ ወይም በቴሌግራም ቻናላችን ያዳመጡ ከሆነ በኋላም በክልልም ያሉ አሰልጣኞች ይሄ በጣም ጠቃሚ የሆነ ዳታ ስለሆነ እንዲሰሩበት ራሳቸውን እንዲያርሙበት እድል ይሰጣቸዋልና በቀላሉ የሚታይ ማቴሪያል አይደለም። ዘላለም እንግዲህ የፍጹም ቅጣት ቅድም አንድ አድማጫችን ምን አለ፣ የፍጹም ቅጣት ምት ሱሰኝነት በኢትዮጵያ ፕሪሚየር ሊግ ላይ ከልክ በላይ መሆኑ ያሳዝነኛል። እኔ ሁሌ ቅድም አድማጫችን በጥቂቱ ይሄን ነገር አንስቶስ ነበር፣ ፍጹም ቅጣት ምት ለማግኘት ያለው ዚለስ ይሆን የከረረ አስተሳሰብ አለ። ፍጹም ቅጣት ምት አልተሰጠኝምና ዳኛው ልክ አይደለም አድሏዊ ነው ይባላል። ፍጹም ቅጣት ምት ሊሰጠኝ ይገባል በሚል ስንት ጭቅጭቅ ይነሳል። በስፖርት ቤተሰቡም ፍጹም ቅጣት ምት ተሰጠ አልተሰጠ፣ ፔናልቲ ይገባል አይገባም በሚለው ላይ ነው ብዙ ጊዜ በጨዋታዎች ላይ ክርክሮች የሚነሱት። ይሄ ነገር ለፔናልቲ ወይም ለፍጹም ቅጣት ምቶች ያለን አመለካከት ከልክ በላይ እንዲሆን አድርጓል። ግን አንዳንድ ክለቦች ፍጹም ቅጣት ምትም አግኝተው እንኳን የፍጹም ቅጣት ምትን እድል ወደ ጎል የመቀየር ብቃታቸው የሚታሰበውን ያህል አለመሆኑ ስታይ ፍጹም ቅጣት ምት ፍለጋ ሳጥን ውስጥ ከመትገባ ያገኘውን የጎል እድል ለመጠቀም መታተር እንዴት ተገቢ እንደሆነ ያሳያል። ለምሳሌ ሀዲያ ሆሳና ዘንድሮ 3 ፍጹም ቅጣት ምቶችን አግኝቶ 2ቱን ስቷል። 33% ነው ማለት ነው የፍጹም ቅጣት ምት የመጠቀም ብቃቱ ዘንድሮ። ከ3ቱ 2ቱን ስቷል። ፋሲል ከነማ በአንጻሩ 4 አግኝቶ 4ቱን ማስቆጥሯል። እና ምልል ነው መከላከያ አዳማና ወልቂጤንን ብትመለከት 2-2 ፍጹም ቅጣት ምት አግኝተው አንዳንድ ነው ያገቡት፣ አንዳንድ ስቷል። ፔናልቲ ያገኘህ ማለት የግድ ጎል ታገኛለህ ማለት አይደለም። ጎል የመሆን እድሉ ከፍ ሊል ይችል ይሆናል።
ግን ፍጹም ቁጣት መጥቶች ሁሉ ጊዜ ጎል የሚሆኑበት ግዴታ የለም። 50-50 ነው። አንዳንዴ 60 ሊሆን ይችላል። ግን እንደየ ክለቡ ሁኔታ ለምሳሌ ወላይታ ዲቻ አንድ የፍጹም ቁጣት ብትለው ዘንድሮ ያገኘ እሱንም አላስቆጠረ። ባህር ዳር፣ አዳማ ከነማ ይቅርታ አዲስ አበባ ከተማ፣ ሲዳማ ቡና፣ ሰበታ ከተማ፣ ቅዱስ ጊዮርጊስ እና ሐዋሳ አንዳንድ አግኝተው ሁሉንም አስቆጥሯል። ጅማ አባ ጅፋር ዘንድሮ ምንም ፍጹም ቁጣት ምታላገኘ እስካሁን በዘጠኙ ጨዋታ። ይሄም የሚነግረን ነገር ያለ ይመስለኛል። ፍጹም ቁጣት ምት የዳኛን ስህተት ማየትና ፍጹም ቁጣት ምት ተከልክሏል አልተከለከለም እዚህ ላይ አይናችን በጣም ይሰራል። ትኩረታችን እዛ ላይ ነው ያለው። የውጪውን እግር ኳስ እንመለከት እኮ እሱ ላይ ነው ትኩረት የምናደርገው። ከዛ በላይ ግን ልዩነት ውጤትን ሊቀይሩ የሚችሉ ብዙ ጉዳዮች አሉና እነሱ ማየት አስፈላጊ ነው። እስቲ ይሄንን ደግሞ እዩት አድማጮች። 5 ቁጥር አሁንም በቴሌግራም ቻናላችን ላይ ጭነናል። ይሄ ደግሞ ቀድም የገለጽነው ነገር እንደገና መጥቷል። አሁንም ዘንድሮ የኢትዮጵያ ፕሪሚየር ሊግ 2014 ላይ ቡድኖቻችን የማዘን ምት የመጠቀም ብቃታቸው ደካማነት ልክ እንደ 2013 ቀጥሏል። የማዘን በማዘን ምት አሲስት የማድረግ ብቃት በሚለው ካየነው አዳማ ከነማ እስካሁን ድረስ 2 ጎሎችን በማስቆጠር ከማዘን ምት ከተነሱ ኳሶች ይመራል በ9 ጨዋታ። ሰበታና ሲዳማ አንድ አስቆጥሯል። የተቀሩት ግን አንድም አላስቆጠሩ በ9 ጨዋታ አንድም አላስቆጠሩ። እንደው አምና የተሻለ ብቃት ነበረው የሚባለው በዚህ ረገድ ቅዱስ ጊዮርጊስ እሱ ራሱ ብዙ የማዘን ምቶችን አግኝቷል። ዘንድሮ ከማዘን ምት ቀጥተኛ አሲስት ሊያገኝ ግን አልቻለም። እዩት ይሄንንም 5 ቁጥር ላይ የኮርና አሲስትን ነው የሚያሳየው። ከ16ቱ ክለቦች 13ቱ በ9 ጨዋታ እስካሁን ድረስ ከማዘን ምት አንድም ጎል አላገኙ። ከሁሉም ደግሞ የበዛውን የማዘን ምት ያገኘው ቅዱስ ጊዮርጊስ ነው። ከነዚህ መሐከል ግን ጎል ካስቆጠሩት መሐከል ሲዳማ ቡና የበለጠ የማዘን ምት አግኝቶ አንድ ጎል ነው እሱም ያገባው። ስንት የማዘን ምት ተገኘ? ምን ያህል አስቆጠሩ? የትኛው የተሻለ ነው? ግራፉ በደም ቁልጭ አድርጎ ያሳያቸዋልና ይሄም ለተጨማሪ ግምገማ ስለሚጠቅም አሰልጣኞቻችን ቁጥር 5ንም እንደዚሁ እንዲያዩት ጋብዛለሁ። አሁን ወዴትም አታመልጡ። ጨዋታዎች በቴሌቪዥን ይተላለፋሉ። ቁጥራዊ መረጃዎች ይነገራሉ። ቁጥራዊ መረጃዎች እንደዚህ ቁልጭ ብሎ ያሳዩዋል ሁሉም ነገር። እኔ በዚህ በኩል የተሻልኩኝ ነኝ የተሻልኩኝ ነበርኩ። ጥሩ ተጫወተን አፈጻጸማችን ተገቢ አይደለም። አፈጻጸማችን ማለት ነው ይሄ ጎል እድሎችን የመጠቀም ብቃታችን ደካማ ስለሆነ ተጫዋቾቼ የኔን ታክቲክ ስላልተገበሩ ነው እንጂ የተሻለ ቡድን ነበረኝ ይያልክ ምታወራበት ጊዜ አይደለም። ሁሉ ነገር አንተ በመትናገረው ሳይሆን በቁጥሮችና በቪዲዮዎች ቁልጭ ብለው ይታዩልሃልና ስራህን ሌላ ሰው ይናገራል። አንተ ሳትሆን ሌላ ሰው ይናገራል። ልክ እንደዚህ ቁጥሮች ይናገሩልህ፣ ስላይዶች ይናገሩልህ፣ የስፖርት ቤተሰብ ይናገራል። በቃ ያ በቂ። አለበለዚያ ግን ደካማ ጎንህ ላይ ማተኮር ነው ያለብህ። እንዴት አድርጌ ነው ይሄን ማሻሻል የምችለው? የኢትዮጵያ ቡና ዘንድሮም በፖዚሽን እግር ኳስ አሁንም የሚያክለው አልተገኘም። ብዙ ኳሶችን በመቀባበል በየጨዋታው ላይ ብዙ ኳስ በመያዝ በፖዚሽን ድርሻ ብቻ ሳይሆን በፓሲንግ አሁንም ከፍ ያለ ቦታ አግኝቷል። ቶታል ፓስ ፐር 90 በሚ በ90 ደቂቃ ውስጥ በአማካይ በጨዋታ 514.4 ኳሶችን በመቀባበል ኢትዮጵያ ቡና ይመራል። የኢትዮጵያ ቡና ከሁለተኛው ከፋሲል ከነማ ጋር ያለውን ርቀት ካያችሁ ቡና በፖዚሽን እግር ኳስ ላይ ምን ያህል ጠብጥብቅ የሆነ እምነት እንዳለው የሚያሳየን ያውም በእንደዚህ ደካማ በሆነ በማይመች ሜዳ ላይ። ፋሲል 398.2 ፓስ በጨዋታ ነው የሚያስመዘግብ 514 ለ398 ልዩነቱን ይዩት። ባህር ዳር ዘንድሮ የተሻለ የፖዚሽን ቡድን ሆኗል አሰልጣኝ አብርሃም ከያዘው በኋላ። የባህር ዳር ከነማ የጨዋታ አማካይ የኳስ ቅብብል ካያችሁት 383.8 ነው። ቢሆንም ግን
አሁን ከፋሲል ጀምሮ ከሁለተኛው ጀምሮ ብትይ 398 383 345 332 ይያልክ ትወርዳለህ ወደ ታች አይደል? ግን ኢትዮጵያ ቡና ግን ግራፉ ከሁሉም የላቀ ከፍ ያለ ቆመሱ ረዘም ያለ ግራፍ ነው የምታይበት 514.4 ስላል እና ኢትዮጵያ ቡና እንደ አምና ሁሉ ዘንድሮም በካሴ አራጌ ስር የሚወራለትን አሰልጣኙ የሚያወራለትን ነገር ለማድረግ ጥረት ያደረገ እንደሆነ ነው የሚያሳየን። እንግዲህ ዝቅተኛው በጨዋታ በአማካይ ኳስ ቅብብል ዝቅተኛው የሚባለው ቡድን መከላከያ ነው። መከላከያ 205 ቅብብሎችን ነው በጨዋታ የሚያስመዘግበው በአማካይ። ከዛ 40 ምንጭ 208 ወላይታ ዲቻ 239.9 እንግዲህ ይሄ ማለትን ማለት ነው መከላከያ 205 ኢትዮጵያ ቡና 514 የመከላከያን ከእጥፍ በላይ ነው ኢትዮጵያ ቡና የሚቀባበለው በ90 ደቂቃ ውስጥ። ምክንያቱም የሊጉ ዝቅተኛው በጨዋታ አማካይ ቅብብል ያለው መከላከያ ጋር ስለሆነ ነው። መከላከያ የበለጠ ዳይሬክት ለመሆን የሚሞክር ቡድን እንደሆነ ዳታው የሚያሳየን ይመስለኛል። ኢትዮጵያ ቡና አሁንም ከኳስ ጋር ነው ጉዳዩ። አዎ የኳስ ቁጥጥር አሁንም የተሻለ እንደሆነ ነው የሚያሳየው። እንግዲህ ኳስ ቁጥጥሩ ላይ አሁንም አልተቀየረም እምነቱ ላይ ማለት ነው። ግን ይሄ ነገር በፖዚሽን የበላይነትና በኳስ ቅብብል ብቻ ሳይሆን ቅብብሉን ራሱ ለውጤታማነት ምን ያህል ተጠቅሞበታል የሚለውን ግን ማየት አስፈልጋለሁ። ኳሱን መያዝ ብቻ ሳይሆን በተጋጣሚ ግማሽ ሜዳ ላይ ምን ያህል ገባ፣ ምን ያህል ተቀባበለ፣ ውጤቱስ ተቀየረው በተጋጣሚ የመከላከያ ወረዳ ወይም በኢትዮጵያ ቡና በራሱ የማጥቃት ክልል ላይ ምን ያህል ኳሱን ይዞ ተልባል። በዚህ ነው የሚለካው እንጂ ኳስ ኦፕሴሽን ከሆነ ኳስ መያዝ ይዞ መቆየት ዘላለም እንደልክፍ እንዶ ኳሱን ለመያዝ ብለ ብቻ for the sake of possession ብቻ የምትይዘው ከሆነ ውጤት የለው። አዎ ውጤትን ያ የምትይዝበት የኳሱ ቅብብል ወደ ውጤት ካልተቀየረ ጎል ካላስቆጠርክበት ግን ትርጉም የለውም ኳስ ቁጥጥር ብቻ የበላይነት መሆን። አዎ ስለዚህ በዚህ መታየት አለበት። እስቲ ይሄንን ዳታ እንመልከት ውድ አድማጮች። ይሄ ዳታ በኢትዮጵያ ፕሪሚየር ሊግ ላይ ቡድኖች በተጋጣሚ የማጥቃት ክልል ላይ ወይም ፋይናል ሰርድ ላይ ምን ያህል ኳስ ተቀባበሉ የሚለውን ያሳያል። በዘጠኙ ጨዋታ ላይ አሁንም ኢትዮጵያ ቡና በአንደኝነት ተቀምጧል። ስለዚህ ፖሴሽኑ በራሱ ግማሽ ሜዳ ላይ ብዙ የመቆየት ብቻ ሳይሆን እንዳስፈላጊነቱ ወደ በራሱ ግማሽ ሜዳ ላይ ቆያል፣ ግን በሜዳው ላይኛው ክፍል ተጋጣሚ ግብ ክልል አካባቢ ባለው የሜዳ ክፍል ላይም ብዙ ኳሶችን እንደሚቀባበል ያሳየናል። ኢትዮጵያ ቡና ዘንድሮ በ9ኙ ጨዋታ 877 ኳሶችን የተቀባበለው በሜዳው የላይኛው 1/3 ላይ። በዚህ በኩል በሁለተኛነት የሚከተለው ፋሲል ከነማ ግን ከኢትዮጵያ ቡና ያነሰ ቢሆንም በእንደዚህ አይነት ሙከራዎች ግን በውጤታማነት ግን አንደኝነት ይዟል። ስለዚህ ከኢትዮጵያ ቡና የበለጠ ውጤታማ ቡድን እንደሆነ ለማሳየት የሚያስችሉ ብዙ ማስረጃዎችን ማቅረብ ይቻላል። እና 768 ኳሶችን ነው ፋሲል ከነማን በተጋጣሚ የመከላከያ ወረዳ ወይም በራሱ የሜዳ የላይኛው ክፍል ላይ የተቀባበለው። ቶታል ፓስ ኢን ፋይናል ሰርድ በሚለው ይሄንን ማየት ይችላልላችሁ። አሁንም ግን ይሄን ነገር መከታተፍ ያስፈልጋል። እዛ ሄደ የሜዳው የላይኛው ክፍል ላይ ኳስ ስለተቀባበልክ ደግሞ እዛ ጋር ተቀባበልክ በሚለው ብቻ መታየት የለበትም። ምን ያህሉን ደግሞ ኮምፕሊት አድርጋል፣ ወደ ጎል ነስቀይራው፣ ምን ያህል ላሰብከው ተጫዋች አድርሳል የሚለው ደግሞ መታየት አለበት። እዚህ ጋር አሁን ፓሱ ነው አጠቃላይ ተመዘገበው፣ አጠቃላይ ቅብብሉ ነው ለማቀበል የተደረጉ ሙከራዎች ነው የተመዘገበው። ግን የትኛውን ደግሞ አሳክተሃል በሚለው ደግሞ መታየት አለበት። በዚህም ከመዘን ነው ኢትዮጵያ ቡና እንዲሁ የተሻለ አፈጻጸም እንዳለው ያሳየናል። እስቲ እዩት ይሄንን ውድ አድማጮች። ግሪ ቀጥታ የጫንኩኝ ስለሆነ ያወራሁኝ ያለው ቀጥታ ልክ የሬዲዮ ሚዲየም ነው፣ ግን እንደ ቴሌቪዥን እያደረግ ነው ለመጠቀም እየሞከርን ነው የምንገኘው። እዩት እስቲ ይሄንንም ቶታል ፓስስ ፋይናል ሰርድ ነበር ቀድሜ ነገርኳችሁ። አሁን ደግሞ 6ኛው
ስድስተኛው ዳታ ደግሞ total pass final serve completed በሚል ያው በእንግሊዘኛ ስለሆነ ነው ሲስተሙ እንግዲህ ወደ አማርኛ ቀይረን ያላመጣ ነው። total pass አጠቃላይ ፓስ ቅብብል በተጋጣሚ ማጥቃት ክልል ላይ ስኬታማ የሆነው ምን ያህል ነው በሚለውን ካያችሁት ኢትዮጵያ ቡና አሁንም የላቀ ሆኖ ታገኙታላችሁ። ስለዚህ ኢትዮጵያ ቡና ይሄዳል ወደፊት፣ ከኳስ ጋርም ይሄዳል ወደፊት። ቅድም መግቢያ ላይ ምን አልኩኝ? አንድ ነገር ለክርክር በር የሚከፍት ነገር ነግራችኋል። speed of play በሚሉ በኳስ ቅብብል ፍጥነት ኢትዮጵያ ቡና የ2014 የኢትዮጵያ ፕሪሚየር ሊግ በአንደኛነት የተቀመጠ ቡድን ነው በኦርቴክስ ሲስተም መሰረት። ይሄ ማለት ተጫዋቹ ቀርፋፋ ሆኖ እንኳን ኳሱን ማፍጠን ይችላል። የኳስ ቅብብል ፍጥነቱ ነው እዚህ ጋር የሚታየው። በስፒድ ኦፍ ፕሌይ ኢትዮጵያ ቡና የተሻለ ፍጥነት አለው። ማለት እኔ ኳስ ያስኩኝ ላንተ ሰጠሁ፣ አንተ ለኔ ሰጠህ፣ እኔ ላንተ ሰጠሁ፣ አንተ ለዛኛው ሰጠህ፣ ያኛው ለዛኛው ሰጠ። ይሄ ኳስ ሰርኩሌት የሚያደርግበት ፍጥነት ማለት ነው እንጂ እንደ ቡድን ፈጣን ነው ወደፊት ወደኋላ በኢንቴንሲቲ ነው የሚጫወተው ማለት አይደለም። ዘላለም speed of play ማለት በዚህ በኦርቴክስ ሲስተም ይሄንን ነው። ኦርቴክ ብቻ ሳይሆን ዋይ ስካውትም በዚሁ ነው የሚጠቀመው። የቡድኖች ፍጥነት የሚታየው በፊዚካል ኢንቴንሲቲ ብቻ ሳይሆን በኳስ ቅብብሉ ፍጥነትም ነው። እና በኳስ ቅብብሉ ፍጥነት ካየነው ኢትዮጵያ ቡና ዘንድሮም በአንደኝነት ተቀምጧል። እንግዲህ ይሄ የቅብብል ፍጥነት ካለ በፖዚሽን ከፍ ያለ ድርሻ ሁሉ ጊዜ የሚያስመዘግብ ከሆነ ኳሱን ብዙ የሚቀባበለው ከሆነና በማጥቃት ክልል ላይ ደግሞ ብዙ ኳስ የሚቀባበልና ብዙዎቹን ኳሶችም ደግሞ የሚያሳካ ከሆነ ይሄ ቡድን እንግዲህ አፈጻጸም ላይ ችግር ከሌለበት በስተቀር ብዙ ጠንካራ ጎኖች አሉት ማለት ነው። አሁንም ኢትዮጵያ ቡና ላይ ያተኮርኩት እየመራ ስለሆነ ነው በእነዚህ አሁን በጠቀስኳቸው መመዘኛዎች። እንግዲህ አሁንም መመርመር ያስፈልጋል። ታዲያ ቡና ከአምናው ዘንድሮ ለምንድን ነው ውጤቱ እንደዚህ ሆነ? ሁላችሁም ጥያቄ ይሄ መስለኛል። አሁን ይሄ እንግዲህ መታየት ያለበት መመዘን ያለበት በብዙ መልኩ ነው። በመጀመሪያ ኢትዮጵያ ቡና አንዱ ድክመቱ በተጋጣሚ ግማሽ ሜዳ ላይ ኳስ በመንጠቅ ረገድ እንደ ፖዚሽን ቡድን የተሳካለት አይደለም። በፕሪሚየር ሊጉ ላይ በተጋጣሚ ግማሽ ሜዳ ላይ በካውንተር ፕሬሲንግ ማለት በተለይ ኳስ በመትቀማበት ጊዜ መልሰ በመቀማት አሰልጣኝ ካስ ያራገ መስራት ያለበት ነገር አለ። ደካማ ጎን ተደርጎ ሊወሰድ ይችላል። በዚህ በኩል ስድስተኛ ነው በሊጉ ስድስተኛ ነው። 14.4 ኳስ በአማካይ ነው በጨዋታ የሚነጠቀው። 40 ምንጭ አንደኛ ነው። ሆሳና አዲያ ሆሳና ሰበታ ከተማ ቅዱስ ጊዮርጊስ 40 ምንጭ አዲያ ሆሳና ሰበታ ከተማ ቅዱስ ጊዮርጊስ እነዚህ በደረጃ አይ ቲንክ ይሄ ዳታ ያለፈው አመት መሰለኝ እዚህ ጋር ይቅርታ ይደረግልኝ ቆይ ይሄን እናስተካክለዋለን። ግን በ2014 የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና በዚህ በካውንተር ፕሬስ ሁሉንም ካውንተር ፕሬሲንግ ይሄ ላይ ገልጽ ይችላል። ግን በተጋጣሚ ግማሽ ሜዳ ላይ ሄደህ አንተ ስትቀባበል ኳስ ትቀማለህ አይደል? ወዲያውኑ በመቀማት ረገድ ከሌሎቹ ቡድኖች በጣም ያነሰ ከሌሎቹ ማለት ከመሪዎቹ በጣም ያነሰ ሪከርድ ነው ያለውና እዚህ ላይም አሁን ማሻሻል የሚችልበት እድል አለ፣ ክፍት ቦታ አለና እዚህ ላይ ሊሰራ ተገቢ ነው ላሉ። ግን ይሄንን የበለጠ ለማየት የአምናውንና የዘንድሮን ኢትዮጵያ ቡና ማወዳደር እዚህ ጋር አስፈላጊ ይመስለኛል። የአምናውና የዘንድሮን እስቲ እናወዳደር። 2013 እና 2014 ዩት እዚህ ጋር ከአምናው የቡድኖች ብቃት ጋርም ንጽጽር እየወሰድን ስለሆነ አንዳንድ ዳታው እዛኛውም ገብቶብን ነበር ለሱ ይቅርታ እንጠይቃለን። እዚህ ጋር እንግዲህ ጥሩ ንጽጽር አለ። ቆይ ቅዱስ ጊዮርጊስንም እንደዚሁ አቀርብላችኋለሁ ልዩነቱን ብዙ ጊዜ እነዚህ ክለቦች ላይ ስለምናተኩር። ኢትዮጵያ ቡና ከአምናው እና ከአምናው ይልቅ ዘንድሮ በምን ተለውጧል? በምን ጠንክሯል? በምን ደግሞ ደክሟል ያላችሁኝ እንደሆነ ፖዚሽን ጨምሯል፣ በጎል ሙከራ ቀንሷል፣ ጎል ቀንሷል፣ የጎል እድሎችን ወደ ጎል የመቀየር ኮንቨርሽን ሬቱ ቀንሷል። በአንድ ለአንድ አጋጣሚዎች በመከላከልም በማጥቃትም የተሻለ አፈጻጸም አለው ማየት ትችላላችሁ። ቁጥሩን ክሮስና ረጃጅም ኳሶች ጨምሯል። አሁን እንግዲህ የሐዋሳ ሜዳ ጥሩ ስላልሆነ ኳስን ተቆጣጥሮ እየተቀባበሉ ብዙ መቆየት
ብቻ ጥቅም እንደሌለው ያወቀ ይመስለኛል አሰልጣኝ ካሳ ያስቸግሯል ሜዳው ስቲል እንደዛም ሆኖ በፖዚሽን ከፍተኛ ቁጥር ያስመዘግባል አምና 491.3 ነበር በጨዋታ በአማካይ በ 30 ጨዋታ ያስመዘገበው ዘንድሮ 514.4 ነው አሁንም የፓሲንግ ፍሪኩዌንሲው ጨምሯል ግን ክሮሶችና ረጃጅም ኳሶችንም ጨምሮ ነው የመጣው ማየት ትችላላችሁ ይሄንንም ወደ ቴሌግራም ቻናላችን ሄዳችሁ በተለይ ሃይ ክሮስስ በሚለው 1.4 በጨዋታ ነበር ዘንድሮ ወደ 2 አካባቢ ወደ 1.9 አካባቢ ያስመዘገበ ነው የሚገኘውና አሰልጣኙ እርግጠኛ ነኝ ቢጠየቅ አው በሜዳው ምክንያት ነው ማለት አይቀርም ክሮሶችን ለመጨመር ሞክሯል እና እንግዲህ ኢትዮጵያ ቡና በማጥቂያው ክልል በፋይናል ሰርድ ላይ ብዙ ኳስ በመቀባበል 877 ከሊጉ አንደኛ ነው ፋሲል ከነማ በ5 768 ሁለተኛ ነው ቅዱስ ጊዮርጊስ በዚህ ረገድ ካየ ነው በ632 ስምንተኛ ደረጃ ላይ የተቀመጠው እዛ የሜዳው የላይኛው ክፍል ላይ ሄደ ኳሶችን መቀባበል በሚለው ላይ ስምንተኛ ደረጃ በሰባት ቡድኖች ይበለጣል እንግዲህ አሁን እዚህ ግልጽ ሆነልን ይመስለኛል ቡና ኳስ ይዛል ብዙ ይቀባበላል የላይኛው ሜዳ ክፍል ላይም ብዙ ይቀባበላል ብዙ ቅብብሎቹን ያሳካል ግን አጨራረሱ ላይ ካየነው ግን ኮንቨርሽን ሬቱ ግን ዘንድሮ ወርዷል ለምሳሌ አቡበከር ናስር አምና 29% ነበር የጎል ድሎችን ወደ ጎል የመቀየር ስኬቱ ዘንድሮ ግን 13% ነው እንደውም ከግማሽ ያነሰ ነው በአማካይ ከወሰደ እርግጥ ያምና ሙሉ ጨዋታ ነው የዘንድሮ 9 ጨዋታ ነው ስለዚህ የአቡበከር እዚህ ላይ መሻሻል ያለበት ነገር አለ መሻሻል ያለበት ነገር እንዳለ በደንብ የሚያሳየን ነገር አለ እዚህ ጋር የቅዱስ ጊዮርጊስንም እስቲ እንይ ቅዱስ ጊዮርጊስም ከአምና ዘንድሮ ልዩነቱ ምንድነው በዚህ ረገድ ንጽጽሩ ማየት ይቻላል ይሄም ጠቃሚ ነው ብለን እናስባለን ውድ አድማጮች ይኸው አሁን ጭነናል ይሄንም ካያችሁ የቅዱስ ጊዮርጊስ ደግሞ ተቀራራቢ ሆነ የኳስ ቅብብል አማካይ ፍሪኩዌንሲ ያስመዘግባል ረጃጅም ኳሶችን ጨምሯል ሃይ ክሮሶችን ጨምሯል የፖዚሽኑ ጊዜም ጨምሯል ኳስ ከኳስ ጋር ሜዳ ላይ የሚቆይበት ሰዓት ጨምሯል በማጥቃትም በመከላከልም ረገድ በአንድ ለአንድ አጋጣሚ ስኬታማነቱም እንዲሁ በአቨሬጅ ጨምሯል እነዚህ ነገሮች ጥሩ ምልክቶች የሚያሳዩ ናቸው ለዚህም ነው ቡድኑ እስካሁን አንድም አልተሸነፈም አምስት አቻ ወጥቷል እርግጥ አይደል አምስት ባልተሳሳት ግን አንድም አልተሸነፈም እና እነዚህ አሁን የጠቀስኳቸው አስፈላጊ የሆኑ እይ ኳስ ቅብብሉን ተውትና አስፈላጊ የሆኑ በተለይ በስኬት ከተደመደሙ ክሮሶች እና እነዚህ ዱዌልስ የአንድ ላንድ አጋጣሚዎች ላይ በማጥቃትም በኳስ ይዘህም ከአንድ ተጫዋች ጋር ስትገናኝ እንደገና አንድ ተጫዋች ተጋጣሚ ኳስ ይዞ ደግሞ አንተ ወደ እሱ ስትጠጋ ያለው ስኬት ይታያል በዚህ በሁለቱ በአታኪንግና በዲፌንሲቭ ዱዌልስ ላይ ስኬታማነት ምን ያህል ነው የሚለው ይታያል በዚህ በእነዚህ ነገሮች ሁሉ ጨምሯል በእነዚህ ሁሉ ስለጨመረ ከአምና የተሻሉ ነገሮች እንዳሉት ምልክቶች አሉ ስለዚህ ደካማ ጎኑ ላይ በመስራት ራሱን ማሻሻል ይችላል ከረፍቱ በኋላ ለዚህም የ2013ና የ2014 ንጽጽር በዚሁ ቴሌግራም ቻናል ላይ በቁጥር 8 ላይ ተቀምጧል ክለቦች አሰልጣኞች ተጫዋቾችም ራሳቸው ይሄንን አይተው የሚሻሻሉበት መንገድ መፈለግ ይችላሉ።